ክብራትና ክብራን ተመልካቾቼ በየቤታችሁ ሆናችሁ በቴሌቪዥን መስተዋቶቻችሁ የምትመለከቱኝ እንዲሁም በሬዲዮና በተለያዩ ፕሮግራሞች ላይ ስትሳተፉ የነበራችሁ እንግዶቼ ይህንን ፕሮግራም በማድነቅ ለሰጣችሁኝ አስተያየት ከልብ የመነጨ ምስጋናዬን እያቀረብኩኝ በዚህ ስቱዲዮ ስልክ እየደወላችሁ ለዚህ ፕሮግራም መሳካት በርታ ጠንክር አይዞ ወደፊትም የተሻለ ነገር ለማምጣት ሞክር ያላችሁኝን አድናቂዎችን ስም ዝርዝር የተወሰኑትን ለመጥራት ሞክራለሁ። ቴሪ ሆነሪ ከምከቱሪ ክርስቲያኖ ሮናልዶ ካለታውንዶ ሳሚሊቶ ካላፍቶ ሴስ ፋብሪካስ ከፊናንስ ዲጆ ትሮግባ ካላባ ባቲስታ ኮለታ ዲዳ ከኳስ ሜዳ ቶቲ ኮለንጭቲ ቱሬ ካቧሬ አርሴን ቬንገር ከሞገር አሌክስ ፈርጉሰን ከደብረ ብርሃን ጆዜ ሞሪኒዮ ከኮልፌ ቀራኒዮ ስቴቨን ጀራርድ ከአስመራ መንገድ ሼፍቼንኮ ከአስኮ ከናቫሮ ከአጋሮ ፔሌ ከሞያሌ ዚዳን ከደጀን ማራዶና ከቀበና አንቶኒዮ ሬስ ከሳሪስ ሶል ካምቤል ከቤንሻንጉል ዲልቤርቶ ሲልቫ ከባሌኮፓ ሩድቫኖ ስትሮይ ከመስቀል አደባባይ አድሪያኖ ሙቱ ከመቱ Silvester Kandibur Maldini Kainchini Kaka Kampulal Fabrika One Coat Kobsata Jibet Kroch Ka Gullaligane Church Nacho Berta Tanker Aizo Chokkan Nabalabala Chunyal Nim Bata Chali Nyakam Chokkan Ramalat Mokrallo Amasaginallo Thank you. Thank you.